سلام تينا يستلن يا كليك توبيا نيوز بيت سابوش بزاريو يا مرجع ساعات اتشن عبر تشون ست كويو يا توبيا منجستنا يا وات يا وتا دراوي امرارو تشويت بكينيا ريدرج مهونون ايتوبيا كجب سيجار وداجن نتفلق على ايش لما بالو اندي هم ليلوش مرجعوتشن يا متادم توي هونال شانالون سبسكرايب بمدرج عبر تشون كويو يا إثيوبيا من قصنا يا وات والتدراوي أمراروت سنوت كم تحس من تكان ولا تحس رمست متمرات بجربة هاجر كينيا نيروبي اللي جناني مهون تسم توال يه تسمو بزاري ولا تتكلم مسترو يا بهراوي دهن تماكاري أمبassador ريدوان حسين مكمل أتون بعد بس أول درجو يا دبلوماتيك مع برسا بابلات مع برر بس تبت وقتنا بزي مدرك لا يا ولت والتدراوي أمراروت بكينيا نيروبي تجناين تو بتتك مسفة تاتويد سلاي عندما يويا يوي تجلس أسيون ببريتوريا تدرسو سمن يا سلام سمنت አግባራዊ ለማድረግ ስራዎች መጀመራቸውም ተገልጿል በተደረሰው የሰላም ስምምነት መሰረትም የህዋ ታጣቂዎች ትጥቅ በሚፈቱበት ሁኔታ ላይ ለመወያየት ነው ሁለት ወታደራዊ አመራሮች የስልክ ልውውጥ ማድረጋቸውን አምባሳደር ሬድዋን ሁሴን ማከለው ተናግረዋል የፊታችን ሰኞ ደግሞ ናይሮቢ ውስጥ ተገናኝተው እንደሚወያዩ መግለጻቸው የኢትዮጵያ ብሔራዊ ቴሌቪዥን ያዘገበው ኢትዮጵያ ከግብጽ ጋር ወዳጅነት ፈልጋለች ያሉት ደግሞ በሃይድሮ ፖለቲካና በክልላዊ ውህደት እንዲሁም ደግሞ በፖለቲካ ሳይንስ ባላቸው ከፍተኛ እውቀት የሚታወቁት ፕሮፌሰር ያዕቆብ አርሳኖ ከሪፖርተር ጋር በነበራቸው ቆይታ ነው በአባይ ግድብ ላይ የመጨረሻው ድርድር ንግግር ከተደረገ ከአንድ አመት ተኩል በላይ ሆኖታል እንዴት ነው ድርድሩ ያልቀጠለው በረጅም ጊዜ ድርድሩ ምክንያት በኢትዮጵያ ላይ አሉታይ ተጽኖ አይኖርም ወይ ተብሎ በሪፖርተር የጠየቁት ፕሮፌሰሩ ከጅምሩ የገባ ነው ለድርድር ፍላጎት ስላልነበረን አይደለም ግዴታ ስለሆነብን ነው የጀመረው ድርድሩን አሁንም እንደ ድርድር አንቆጥረውም ምክንያቱም የግድቡን ግንባታ ስላላቆምን በመሰረቱ ውይይት ነው ግድቡን በክልላችን ውስጥ ያቀመ የመገንባት መብት እንዳለን ያረጋገጠን በሌላ አካል ፍትሃዊና ምክንያታዊ የውሃ አጠቃቀም ጉዳይ ላይ ያደረግን ያለነው ውይይት ነው የግድቡ ግንባታ እስኪጠናቀቅ ወይም እስኪቆም ድረስ የድርድሩ ውጤት በመጠበቅ አያስፈልገንም በርግጥ ውይይቱ በመጨረሻው በኪንሻሳ ዲሞክራቲክ ሪፐብሊክ ኮንጎ ማለት ነው ከተካሄደ ቀጣይነት ያለው ክትትል አልተደረገም ነገር ግን ግብጽ ቀድሞ ሁኔታዎችን ስላስቀመጠች ነው ይህም እኛ ውድቅ አድርገናል ረጅም ድርድር ለኛ ስጋት አይደለም ግድቡ ሞልተን ወደ ስራው ባንገባ ኖሮ አደገኛ ሊሆንብን ይችል ነበር የታችኛውን የተፋሰሱ ሀገራት ሳይ ከግድቡ ተጠቃሚ መሆን እንደምንችል ማረጋገጥ ባንችል አደገኛ ሆነብር ነበር ውይይቱ ሊቀጥል ባለመቻሉ የግብጽ ስህተት ነው ግን ሀገራችን ፈጽሞ አልነካም ወይም ደግሞ ሀገራችንን ላይ አሉታይ ተጽዕኖ አልፈጠረም ብለዋል ሪፖርተር አክሎም ኢትዮጵያ የሱዳን ህዝብ እንዲደግፍላት ማሳመን አቅቷታል ይህ የኢትዮጵያ ጥፋት ነው ወይ ለምንድን ነው ኢትዮጵያ እዚህ ያሉት ቡድኖች ለመገባባት በቂ ስራ እየሰራች አይደለም ወይ ብለውም ለፕሮፌሰሩ ጥያቄ አቅርበዋል ኢትዮጵያ ይህንን ስትሰራ ቆይታለች የአባይ ግድብ ሱዳንን እየጎዳ ነው የሚለው ትርክት ለማመጣጠን ኢትዮጵያ ከሌሎች ጋር ውይይትና እንዲሁም ደግሞ መሰል ንግግሮችን ያካሄደች ነበር ይሄን የሚያውቁትና የሚደግፉት ያን ሁሉ እንደቀጠለ ነው ውጤቱም እያመጣ ነው ኢትዮጵያ እየሰራች ያለችው በፖለቲካዊ መንገድ ነው ብዬ አምናለሁ እኔ እስከማቆ ድረስ ኢትዮጵያ በዚህ የፖለቲካ ዲፕሎማሲ ላይ አልተሳሳተችም በማለት ፕሮፌሰር ያዕቆብ አርሳኖ መልሰዋል በኦሮሚያ ክልል ላይ መንግስት በእስር ላይ የሚገኙ ሶስት ዳኞች ያላንዳች ቅድመ ሁኔታ በአስቸኳይ እንዲለቀቁ የኢትዮጵያ ሰብአዊ መብቶች ኮሚሽን ዳንኤል በቀለ አሳስበዋል ዳኞቹ ከሶስት ቀናት በፊት ጥቅምት 22 ቀን 2015 ዓ.ም በአዳማ ከተማ ከሚሰሩበት ፍርድ ቤት በኦሮሚያ ፖሊስ ተወስደው መታሰራቸውን ኮሚሽኑ በዛሬው ዕለት አስታውቋል በኦሮሚያ ጠቅላይ ፍርድ ቤት ምስራቅ ምድብ ችሎት የወንጀል ችሎት ዳኛ የሆኑት ደሳለኝ ለሚ መሐመድ ጅማና አብዲሳ ዋቅጅራ በህገ ጣቸው ልዩ ጥበቃ መብት በህጋዊ መንገድ ሳይነሳ ዳኞች መሆናቸው ሳይገለጽ ከወረዳ ፍርድ ቤት ተሰጥቷል በተባለ የእስር ትዛዝ ከስራ ገበታቸው ላይ ተነስተው መታሰራቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን መግለጫም ያሳያል የእስር ትዛዙን የሰጠው የወረዳ ፍርድ ቤት ታሳሪዎቹ ዳኞች መሆናቸው እንደተረዳ የእስር ትዛዙን ቢሽርም የኢትዮጵያ ሰብአዊ መብቶች ኮሚሽን እስከዛሬ ድረስ እንዳልተፈቱም ገልጿል እስራቱ ፈጽሞ ህገወጥና በዳኝነት ነጻነት ላይ የተፈጸመ ጥቃት መሆኑን የገለጹት የኢትዮጵያ ሰብአዊ መብቶች ኮሚሽን ዳንኤል በቀለ በአስቸኳይ ከእስር እንዲለቀቁና ድርጊቱ ተጣርቶ ተገቢ እርምጃ ሊወሰድ ይገባል ሲሉ ነው ያሳሰቡት አድማጮች ከክልክ ኢትዮጵያ ኒውስ የሳቱ መረጃዎች በዚሁ ተጠናቀቁ ሀገራችን ኢትዮጵያን ፈጣሪ ጠብቃት